ስሜ ኤርሚያስ በሀይሉ ይባላል። ወደዚህ ቤተክርስቲያን የተቀላቀልኩት 2008 ዓመተ ምህረት ሰኔ 6 ቀን ነው። ከአገልጋይ ዮኒ ጋር የተገናኘ ነው። አገልጋይ ዮኒ ለኔ ደግ ሰው፣ ታማኝ አገልጋይ፣ ቆራጥ መሪ እንደሆነ ነው ልገልጸው የምችለው። በጣም ወንድም ነው። ሲያገለግል እጅግ ምርጥ የሆነ ወይም እንደ መጽሐፍ ቅዱስ ቃል ብርቱ አገልጋይ ነው። በ2008 እኔ የነበርኩበት ሁኔታ ትንሽ አስቸጋሪ ነበር። በዛ አስቸጋሪ ወቅት ነው ዮኒን ያገኘሁት። የእግዚአብሔር ፈቃድ፣ የእግዚአብሔር ጊዜ በሆነ ሁኔታ ውስጥ እጅግ በሚያበረታና በሚያጽናና ቃል አግኝቶኛል። አገልጋይ እንደመሆኔ አገልግሎቴ ውስጥ ያጋጠመኝ አስቸጋሪ ሁኔታ ማለፍ እንድችል መቀጠል እንድችል ያደረገኝ ዮኒ ነው። በግል ከማቃቸው ብዙ አገልጋዮች የተለየ አቅም፣ የተለየ ደግነት፣ የተለየ ያመራርን ብስለት አይቸበታለሁ። እግዚአብሔር ረድቶን በዛ ቀን ከተነጋገርነው ውስጥ ማስተዋውሰው በቢሮ ውስጥ ነው የተገናኘነው። ስንገናኝ ማረፍ ነበር ከአገልግሎት ማረፍ እና አገልግሎቴን ኦልሞስት የነበርኩበትን ቦታ አቋርጬ ነበርና እንዲህ አለኝና አገልግሎት አቆሜ ማረፍ ወይም ሌላ ስራ ውስጥ የነበርኩበት የስራ ፊልድ ውስጥ እንደምቀጥል ነው ማስበው የነበረውና እንደዚህ የማይሆንበትን ነጥቦች ነግሬ ነበር። እኛ ሁላችንም እናቆማለን አንተ ምታቆም ከሆነ። ምክንያቱም በአንድ በክርስቶስ አካል ውስጥ አንዱ ሲደክም ተቀላላው ነው የሚደክመው። ስለዚህ አትቀጥልም የሚባል ሁኔታ የለም እና ስለመቀጠል ተስፋ የሚሰጡ ብርቱ የሆኑ ምክሮችን አገልግሎቶችን አገለገለኝ፣ ጸልየልኝ። በቃ እንደሌላ ሰው ተቀይሬ በአጋጣሚ ታስተውሱ እንደነበረ የ40 ቀን ጾም ጸሎት ታወጀ። የ40 ቀን ጾም ጸሎት ታወጀና እንደሌላ ሰው ልክ ንስር ክንፉን ምንቃሩን ጥፍሮቹን እንደሚቀይር በዛ ጾም ጸሎት ውስጥ ሁለንተናዬ ተለውጦ እንደገና ቆሜ እግዚአብሔርን ማገለግልበት እድል ከራዩ ጋር በመቆራኘት ራሴንም ላገልግሎት በመስጠት ቀጥያለሁና በጣም በጣም መልካም ጊዜዎችን የደስታ ጊዜዎችን አሳልፌያለሁ። እድገቶችን መሻሻሎችን አይቻለሁ። ምን ብዬ ገልጸዋለሁ? መጽሐፍ ቅዱስ ላይ ባለው ቃል መሰረት ይሄን ቃል ባነብ ደስ ይለኛል። ለሁሉም ባለራዮች ራይን ለሚከተሉ ሰዎች ሙሴ እግዚአብሔር ትደርሳላችሁ ያላቸው ስፍራ ሊያደርሳቸው ቃልን ሰጥቷቸው ከተንቀሳቀሱ በኋላ አንድ ምስክርነት ህዝቡ ሰጠና ይሄ ምስክርነት ልክ ሳስበው በቃል ውስጥ ሁሌ ይሄንን ብናገር ተቀላላውን ላለንበት ግንኙነትና ለቀጣይ ህይወታችን ምልክትም መሰረትም ይሆናል በያስባለሁ። ዘዳግም ራፍ 8 ቁጥር 4 ላይ በእነዚህ 40 አመታት ውስጥ ልብስህ አላለቀም እግርህም አላበጠም ይላል። እንደገና ይሄንኑ ቃል በነህምያ ምዕራፍ 9:21 ላይ በምድረ በዳ 40 አመት መገብካቸው ምንም ያጡት አልነበረም ልብሳቸው አላለቀም እግራቸው አላበጠም ይላል። ይሄ እግዚአብሔርን ተስፋ ቃል ተቀብለው በራይ ውስጥ የሚጓዙ ሰዎች ህይወት ነው። ተነገራቸው ተስፋ ቃል አለ፣ መንገድ አለው፣ የመንገዱ ሁኔታ አለ። በዚህ ሁኔታ ውስጥ ግን የሚያስፈልጋቸው ነገር አላጡ። በጣም እግር መሄጃ ነው አላበጠም አለ ማለት አልቆሙም አልተቋረጠም ጉዟቸው። ልብስ ለብርድ የሚሆናቸው ለፀሐይ ከለላ የሚሆናቸው ነው አላለቀባቸው ማለት። ስለዚህ ኦልሞስት አሁን ወደ 6 አመት አካባቢ ሆኖኛል ከዮኒ ጋር በቤተክርስቲያን ውስጥ በማገልገል በራእይ በመቆራኘት አብረን ጉዞ ከጀመርን አንዳች ያጣነው ነገር የለም ማለት ይችላል። ተስፋችን ሙሉ ነው።
ኑሯችን በግለሰብ ደረጃ በኑሮዬ በጣም በተሳካ ሁኔታ ኖራለሁ። ውጣ ወረዶች ይተበቃሉ፣ ምድረበዳው ይተበቃል፣ በረሃው ይተበቃል፣ ሸለቆው ይተበቃል፣ ተራራው ይተበቃል፣ ሽንፍሩ ይተበቃል። በእነዚህ ነገሮች ውስጥ ግን ጎድሎናል ብለን ምንማርበት ምንም ነገር የለም። ስለዚህ እንደ አገልጋይ ስንናገር ራእዩን ተከትሎ የወጣ ሰው ራእይ ላይ ያመነ ሰው በጉድለት ውስጥ የእግዚአብሔር ሙላት አለው፣ በፈተና ውስጥ የእግዚአብሔር ማጽናናት አለው። በዚህ ሁሉ ነገር ለበጎና ለመልካም እየተቀየረ አለን። ክብር ለጌታ ይሁን። ስለ ዮኒ ፐርሰናሊቲ በግል ለማውራት የምፈልገው ነገር አለ። ዮኒ ወዳጅ ነው። ታማኝ፣ በራሱ የነገራችሁትን ነገር ሚስጥር የሚጠብቅ ጋሻ መከታ የሚሆን ለክፉ ቀን የሚጠራ ወንድም ነው። ለክፉ ቀኔ ጠርቸው ደርሶልኛል። ባዘንኩባቸው ቀናት አጽናንቶኛል። ስደክም አበርትቶኛል። በግል ካለብን ጉድለት አንጻር ዮኒ ሁል ጊዜ ይከላከልልናል፣ ይደግፈናል፣ ያበረታናል። ከዚህ ባሻገር ዮኒ ለራእይ ደግሞ ታማኝ ነው። እግዚአብሔር አደራ ለሰጠው አገልግሎት እጅግ ታማኝ ሰው ነው። ቁርጠኛ ሰው ነው። ሴክሪፊሻል ላይፍ ይኖራል። ከጉድለቱ ማኖር የሚችል መስዋዕት የሚሆን ይህን አይቻለሁ። እንደውም ብዙ ጊዜ ሳስብ ስለ ዮኒ ራሴን ነው ለማሻሻል ራሴን አብዴት ለማድረግ ነው የምጥረው። ምክንያቱም ትጋቱን አይቻለሁ፣ ጥረቱን አይቻለሁ። ደግሞ ህዝብ የሚመሰክረው ውጤታማነትን አይተናል። ስለዚህ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ ከዮኒ ጋር ባለኝ ግንኙነት በኖርኩባቸው ጊዜ በጣም ውጤታማና ተጠቃሚ ነን። በመውጣት ባለብን ደረጃ እንደተከፈተልን አልወጣን ይሆናል እንጂ ሁሉንም ፕላትፎርሞቹን ሰጥቶናል። እግዚአብሔር ይመስገን። ምክንያቱም ከሌላው አንጻር እያየን ከሆነ በጣም ተጠቃሚ ነን። ከራሳችን አንጻር ደግሞ ልንጠቀም ያለውን ነገር ባለመጠቀማችን ከራሳችን ጋር የምናወራረደው ነገር አለ። ክብር ለጌታ ይሁን። ስለዚህ ነገ ለምደርስበት መንደርደሪያውን አግኝቻለሁ፣ ደረጃውን አግኝቻለሁ፣ መንገዶቹን አግኝቻለሁ። ስለዚህ ከዮኒ ፐርሰናሊቲውም የእውቀቱን ጥግ ያለውን ሪሶርስ በማካፈል ደረጃ በጣም ደስተኛና ተጠቃሚ ሆኜ አገለግላለሁ። በጣም ላመሰግነው፣ እንደማከብረው፣ እንደምወደው ልነግረው እፈልጋለሁ። ተጠቅመው በተለያየ መንገድ በተለይ በጥቅም አንጻር ግጭትን የማይፈጥር ሰው እንዲወሰድበት እንጂ ከሰዎች መውሰድ የማይፈልግ መሆኑን አይቻለሁ። ስለዚህ በጣም አመሰግናለሁ፣ በጣም እወድሃለሁ፣ በጣም አከብረሃለሁ ለማለት ፈልጋለሁ። እንዲሁም ደግሞ ከዮኒ ጋር ከተቀላቀልኩ ጀምሮ ወይም ከተገናኘው ጀምሮ ያገኘኋቸው ብዙ ቤተሰቦች፣ ወንድሞች በአገልግሎት በጣም ምርጥ የእግዚአብሔር ቤተሰቦችን ተገናኝቻለሁ። እነዚህን ሁሉ ላመሰግን፣ ስለደገፉኝ፣ ስለተረዱኝ፣ ስላከበሩኝ፣ በመከራዎቻችንም በፈተናዎቻችንም በድሎቻችንም አብረን ስለቆምን በጣም እንደምወዳቸውና እንደማመሰግናቸው ለመናገር እወዳለሁ። ባለቤቱ ዶኢ በጣም የፍቅር ሰው ናት። በጣም ታጋሽ ነች። ሰውን በአይኑ አይታ መረዳት የምትችል ነች። በጣም ደስ ይለኛል። ስለ ዶኢ እግዚአብሔርን አመሰግናለሁ። ባለራእይ ጎን መቆም በጣም ከባድ ዋጋ የሚያስከፍል ነው። በዚህ ዋጋ በሚያስከፍሉ በተለይ ስለ ዶኢ ሳስብ አንደርግራውንድ እያገለገልን ከፎቅ በታች እንደ አሸር ሆና ዲያቆን ሆና ጽዳት ሰራተኛ ሆና ሁሉን ነገር አንዳች የሚቀር ሳይኖር ጸሎት ፕሮግራም እየመራች እያስተባበረች ገንዘብ ክፍያዎችን እየፈጸመች እኔ በማቀው ከምቾቷ ወጥታ የምታገለግል ታማኝ የትዳር አጋር ትጉ አገልጋይ መሆኗን ስላየሁኝ በጣም ነው ደው የምወድሽ፣ በጣም ነው ማከብርሽ። አንቺ መልካም እህት ነሽ። በጣም ታማኝ ሚስት ነሽ። በጣም እውነተኛ እናት ነሽ። እግዚአብሔር ይባርክሽ። ዘመንሽን፣ ጤናሽን፣ ሰላምሽን ያብዛ። እንዲሁም አገልጋዮች ሙሉ ጊዜ አብረን የምናገለግል ወንድሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዘመናችሁ ከዚህ ራእይ ጋር ያገለገላችሁት አምላክ ፍጻሜያችሁን እንደሚያሳምርና እንደሚያስውብ አምናለሁ። ክብር ለእግዚአብሔር ይሁን። ከዚህ በመቀጠል ዮኒ በጣም ስንመጣ በተለይ እንቀጥላለን ይል ነበር።
በነህሚያ ላይ ያለው ቃል በጣም ያ ትምርት ይገርመኝ ነበር። በጣም ይገርም ትምርት ነበርና ስለመቀጠል የሚናገረው ኡነት አንድ ይናገራል። በየትኛውም ስፍራ በተመታህበት ቦታ ወድቀህ አትቀር ይላል። ለህይወቴ ትልቅ ምስክርነት አለ። በተመታህበት ስፍራ በወደቅክበት ስፍራ አትቀር፣ ተንፏቀህም ቢሆን እልፍ ብለህ ቀጥል የሚለው የመቀጠል አቋሙን በጣም ማደንቀው ነው። በቅርብ ካስተማራቸው ትምርቶች በተለይ በኮቪድ ውስጥ ሰው እጅግ ዲፕረስድ በሆነበት ተለያዩ አገልጋዮች ከከፍታቸው ወረዱበት ጥያቄ ተፈጠረበት ጊዜ አንድ ትምርት አስተምሯል። ስለ ተስፋ መቁረጥ ተከታታይ ይህ ትምርት በጣም ልዩ ትምርት ነው። ምክንያቱም በተስፋ መቁረጥ ጊዜ ይሄ ሰዎች ኃጢያት ስለሰሩ አይደለም፣ እምነት ስለጎደላቸው አይደለም፣ ሁኔታዎች ግን ያስገዳጅ ስለሆኑ ሰዎች ተስፋ ይቆርጣሉ በሚያዩት በሚያምኑት በያዙት ነገር። ይህ ትምርት ለኔ መልክት ነው። በጣም ያጽናናኝና ያበረታኝ ነው። ክብር ለእግዚአብሔር ይሁን። ስለዚህ በእምነታችን እንድንጸና ተስፋችንን እንድንጨብጥ በመከራ ጊዜ ጽኑ አቋም እንዲኖረን ካደረጉ ትምርቶች ውስጥ ዋና የሚለው ነው። በቅርብ አመቱ በተለይ የዮኒ ትምርት ህይወትም ተኮር ስለሆነ ቀላልና ልንጠቀምባቸው አፕሊኬብል ናቸው ልንጠቀምባቸው የምንችል ስለሆነ ሁሉንም ትምርቶቹን ወዳቸዋለሁ፣ ተጠቅሜባቸዋለሁ፣ አስተምሪያቸዋለሁ፣ ሰብኬያቸዋለሁ። እንደ ትንቢት አገልግለውኛል፣ እምነቴን ጨምረውልኛል፣ ተስፋ ሰጥተውኛል። ስለዚህ በዙሪያዬ ላለው ነገር ሁሉ ትምርቶቹን ተጠቅሜያለሁ። ምክንያቱም ትምርት ለኔ እንደ መርኩዝና እንደ በትር ነው። እያንዳንዱ ትምርት ውስጥ ተግሳጽ አለው፣ እያንዳንዱ ትምርት ውስጥ ደግሞ የሚያጽናና ቃል አለው። ስለዚህ ትምርቶቹን የዮኒን ትምርቶች በትርና ምርኩዝ አድርጌ እንግዲህ እነዚህን አመታቶች አልፌያለሁ። እግዚአብሔር በሱ በኩል ወደ ፍጻሜ የምገሰግስበትን በሮች ከፍቶልኛል። በጣም ደስ ይለኛል። ባገለገልኩት አገልግሎት ውስጥ አንድ ማምነው ነገር አለ። ሁሉም ሰው እንደ አገልጋይ ሊያስብ የሚገባው አንድ አቋም፣ እኔ መንፈሳዊ ዓለም ውስጥ እንደ በጎ ወታደር እናገለግላለን። ወታደር ካለቃው የሚሰጠውን ትእዛዝ ይፈጽማል። ወታደር ከምቾቱ የወጣ ነው። አገሩን ሊያስከብር ድንበር ሊጠብቅ ነው። ስለዚህ አገልጋዮች ሁልጊዜ ያለን ልብስ የመዘነጫ አይደለም፣ የመዋጊያ ልብስ ነው። ጸጋችን ሌሎችን ለምናድንበት ሌሎችን የምናገለግልበት ቅዱሳን የምናንጽበት ነው። ስለዚህ በዚህ አብሮኝ ለመሪነት ራሱን ሰጥቶ በሚዋደቅበት በወንጌል ዓለም ላይ ዮኒ ለእኔ ምርጥ መሪ ነው። ምርጥ በጣም ወንድሜ ነው። ማከብረው ደግሞ አለቃዬ ነው። እግዚአብሔር እሱን ስለሰጠኝ በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ሻሎም። ብዙ አያሌ ባንቴ